የነጻነት ተምሳሌቷ ኢትዮጵያ ከሰው አጥር የማትደርስ የራስዋን አጥር የማታስነካ መሆኗን ለዓለም ለመግለጽ በሚደረጉ ጥረቶች ሁሉ ሁላችንም የሀገራችን መሪዎች፣ ሁላችንም የሀገራችን አምባሳደሮችና የመብት ተሟጋቾች ጠበቆች መሆናችንን በተግባር የምናስመሰክርበት የታሪክ ምዕራፍ ላይ ቆመናል። የዛሬዋ ቀንም ይህን ወሳኝ ምዕራፍ በብልሃትና በጀግንነት ማለፍ ይቻል ዘንድ ነጩ ፖስታ ወደ ነጩ ቤተ መንግስት በሚል እየተካሄደ የሚገኘውን ኡነታን ለዓለም የማሳወቅ ዘመቻ መላው የኢትዮጵያ ከተሞች መቀላቀላችንን ይፋ የምናደርግበት ቀን ነው። እነሆ ድምጻችንን ከፍ አድርገን ይህን ታሪካዊ ዘመቻ መቀላቀላችንን እናውጃለን። የኢትዮጵያን ኡነት ለዓለም እንገልጻለን። ኢትዮጵያ በዘመኗ የሽንፈት ታሪክ አስመዝግባ የማታውቅ ክብሯን ሊደፍሩ የሚቀበዘበዙትን ሁሉ አደብ ለማስገዛት ለአፍታም የማይዘነጉ ጀግና ልጆች አጣ የማታውቅ ታላቅ አገር ናት። ይችን ታላቅ አገር ለማፍረስና ለማዳከም ሌት ተቀን የሚሯሯጡ ጠላቶቿ በሰከነ አእምሮና ህብረት በፈጠረው ክንድ ተረባርበን ልማታችንን እንዳናፋጥን የጎን ውጋት ሆነው ሊያደክሙን የማይቆፍሩት ጉድጓድ የማይሸርቡት ሴራ እንደሌለ ያለምንም በአደባባይ አሳይተዋል። የጀመርነው አገራዊ ለውጥ ህዝባዊ መሰረት ያለው ነውና የደፈረሰው ጠርቶ የተጣመመው ተቃንቶ ለኢትዮጵያ በሚመጥናትና በሚገባት ብርሃናማ መንገድ ላይ ዳግም ተገናኝተን አንገታችንን ቀና አድርገን ጉዟችንን እንደምንቀጥል